ስሜ ፋጡማ የመጣሁት ካፋር ነው የተመሰገነ ይሁን ኦኬ ቢስሚላሂ ራህማን ራሂም አሰላሙ አለይኩም ወራህመቱላሂ ወበረካቱ ውድና የተከበራችሁ የሙቤ ሚዲያ ቤተሰቦች ባላችሁበት ያአላህ ሰላም እዝነት ቸር ርዲየት ምን ግዜም ከናንተ አይለያችሁ ከኔ ጋር እንግዲህ ወንድማችን አብዲ ወሎ ቲፕ አለ እና እኔ አንድ ቪዲዮ አይቼ ስለዛ ቪዲዮ እኔና አብዲ ኢንሻአላህ አንዳንድ ነገሮች እንነጋገራለን እንግዲህ ይሄ ቪዲዮ ሆም ብሎ ሙስሊሙ ላይ የተነሱ ዘመቻ ይመስላል እንግዲህ ቪዲዮን እስኪ አይተነው ከኛ ጋር ወንድማችን አብዲ አለ ወንድማችን አብዲ ሰላም አለይኩም ወራህመቱላሂ ወበረካቱ አህለን ወሰህለን ወአለይኩም ሰላም ወራህመቱላሂ ወበረካቱ ሰላም እንዴት አላችሁ የሙቤ ሚዲያ ቤተሰቦች ሁላችሁም ሰላም ብያለሁ ሙቤም ላንተም ሰላምታ ይደርስ ማለት ነው ኢንሻአላህ እስኪ አብረና ያቻውል አህለን ወሰህለን ኢንሻአላህ በቀጥታ ወደ ቪዲዮ እናያለን ቪዲዮ ላንተ ከታየ ይያየሆ እስኪ እዚህ ጋር ቆሞ ትለኛለህ ይያቆምን በዛ ቪዲዮ ላይ እንነጋገራለን ኢንሻአላህ ኢንሻአላህ ይተኛ በፊት ኦፕሬሽን ሆኜ ነበር እንደገና በፊት ሲያመኝ እንደነበረ ሲያመኝ ያው የሰራልኝ ዶክተር ጋር መጣ ዶክተሩ ደግሞ ተፈቷል አለኝ ሆዴ ውስጥ ተቀዷል ብሎ ነው የሰፋኝ እና ከዛን በቃ የህቴ ልጅ ነበር እሱ ከኦፕሬሽን ከመሆንሽ በፊት ክርስቲያኖች ናቸው ፕሮቴስታንቶች ናቸው እኔ ብቻ ነኝ እስላም እና ከመሆንሽ በፊት ግን ይጸለይልሻል ነብይ ኤርሚያስ ጋር ሄደሽ ይጸለይልሻል አለኝ እንዴ አላልኩት ሁለተኛ ድጋሚ አተሰሪ እልም አይቻለሁና እዛ ወስተሻለሁ አለኝ ምን አለ እግዚአብሔር ቤት ነው ተወስተኛለሽ ያልኩት ያው አብረን መጣን የዛሬ 15 ልክ እዚህ እንደመጣን በጣም በቃ በጣም ለውጥ አየሁ እዚህ ጋር እናቆመውና እንግዲህ እንደሰማው ነው እሷ ስሟ ፋጡማ ትባላለች ሙስሊም ናት ከቤተሰቦቿ ደግሞ ያው የጴንጤ ተከታታዮች አሉ እና እንደዚህ አይነት ቦታ ኦፕሬሽን ሳታረግ እንደዚህ አይነት ቦታ እንወስድሻለን በህልም አይቻለውና ትፈወሻለሽ እና እንደዚህ ያሉ ሙስሊሞችን ያታልላሉ አሁን እቺ እውነት ስሟ ፋጡማ ነው ሙስሊም ናት እስኪ ምን አይነት አስተያየት አለ በዚህ ቪዲዮ ላይ አሁን ከሰማው እሺ ሙቢ እና አሁን ይሄ ነገር ምን አለ መሰለ ድራማ ነው በአጠቃላይ ማለት ነው የሚሰሩት ስራ ምክንያቱም ብቻውን ካፈር እንደሄድች ስማ ፋጡማ እንደሆነ ምናምን ነው ብዙ ጊዜ አይተከውን ጅልባብ የሚለብሱት ማለት ነው መጀመሪያ ያው መቼም ፊልም ሲሰራ ታቀዋለ በደንብ ሰልጥነ በዛ ነገር ላይ በደንብ ተውነህ ነው ወደ ቀረጻ የምትገባውን እነሱዎች መጀመሪያ ትውነው ነው የሚሰጣቸው ስክሪፕቱ በደንብ ተጽፎ ይሰጣቸዋል ከዛ ወደ ትውነው ይገባሉ ማለት ነው የውሸስም hatta በጅልባብ ሆነው በሙስሊም ስም ሙስሊምን ይያሉ የሚመጡ ከአረብ ሀገር በብዛት ጴንጤዎች አሉ ከአረብ ሀገር ላይ አሁን እናንተ ሀገር ባላቀም እዚ በሳውዲ አሁን ብዙ ጴንጤዎች አሉ በዱባይ በቤሩት በተለይ ቤሩት ላይ እነዚህ ተመላሾች አሁን አፋር ክልል እየተከሰቱ አፋር ክልል ያለችው አፋር ክልል እየተከሰቱ ለምንድን ነው ሙስሊም የሚበዛበት እዛ አፋር ክልል ላይ እንግዲህ ምንም አይነት ክርስቲያን የለም ወለት ለማናገር ያፋር ክርስቲያን አይቻላቅም ነው ያፋር ክልል ኑር ያለው ማለት ነው ተወሰነ አፋር ክልል የሚጠቀሙት ሙስሊም የሚበዛበትን ቦታ ብቻ ነው አውቀው የሚጠቀሙት ምክንያቱም እዛ ያለ ሙስሊም ይሄን ቪዲዮ አይቶ ወደነሱ እንዲመጣ ስለሚፈልጉ ወደነሱ እንዲቀላቀል ስለሚፈልጉ እንጂ አሁንት ይሄ ካፈርክል የመጣሽ ፋጡማ አይደለችም አፋን አይታው ሚያዝ ነገር የለውም አፈራፍታ አድርጌ እና የትወና ነው አጣመጣ ነው እዚህ ጋር አሱ ቪዲዮ ላይ እንደምታያት ከሆነ እሷ ላይ ነው መስል የሚረጭባት ለማነጽራን አውጣለች እሷን አትመስለኝ እና ይሄ ድራማቸው ነው የሚገርመኝ ሙስሊሙን ሆን ቢ አንዴ ከሳውዲ
ነው የመጣው ሳውዲ በሳውዲ ካፊሎ ጋር መጣነሽ ብሎ ባለፈው አንድ ቪዲዮ ሰርቻለሁ አሁንም ልክ እንደዚሁ ሙስሊሙን የመረጡ እንደዚህ የሚሰሩት ድራማ በጣም የሚገርም ድራማ ነው እስኪ ደሞ ቀጥለን እንሰማለን ሌላ ደሞ ተጨማሪ ምን እንደምት ያው ቻትና ትራሷን አትዚጋ ይነፋበታል ይነጭባታል ያው የሆነ ነገር ምን እንደሚረጭባት አላል ይሄ ምረጭ ዘይት የሚሉታል እነሱ ጋር ዘይት የሚሉታል ለገባ የሆነ ቅባት ይሉታል የነሱ ውርደቶ በራሳቸው ወገን እኮ ታወርደዋል በተለይ ደቡብ ክልል ላይ በጣም ያፈናቸው ግን እኮ ይሄን ዘይት ግን ይሄን እንደሚመስልኝ በቃ እንደ ቢዝነስ ነገር ነው ገባ ይሄን ዘይት እነሱ ይሸጡታል ለራሳቸው ገበያ ያረጋሉ በተለይ ውጭ ዓለም ላይ ያሉት ሰዎች የሚኖሩት እንደዚህ ማያውቁት አይ በቃ የነሱ ዌብሳይት አላቸው አሁን ይሄ የነዚህ ጊሰስ ቲቪ የሚባል የራሳቸው ሆቴል አላቸው እንግዶች ከውጭ ሲመጡ እዛ ሆቴል ነው የሚያርፉት እዛ ሆቴል ነው የሚፈውሷቸው እንፈውሳለን እንደሚሉት ከሆነ እና በቃ ሆን መሆን ትልቅ የሆነ ቢዝነስ እንደከፈቱ ያውቃል የራሳቸው ዘይት አላቸው የራሳቸው ቅባት አላቸው የራሳቸው ሁሉ መድኃኒት አላቸው ግን ያ ሰው እንዲፈወስና እንዲድን የነሱ የሚሰጧቸውን ዘይት የነሱ የሚሰጧቸው መድኃኒት መጠቀም አለባቸው እዚህ ጋር እንደሚረጨው ማለት ነው ይሄ በጣም ሆነ የሆነ እኔ እኮ ዝም ብሎ የወይራ ዘይት ምናምን ይሆናል እዛ ውስጥ የሚረጭባቸው ገባ ዝም ብሎ ዘይት ግን እንደዚህ የረጩ ሰውን ያካልላሉ ሰው ደግሞ ይካልላል እንጂ ሚያድ ነው አንድ አላህ عز وجل ገባ ان الله اذا قال لشيء كن فيكون الله عز وجل عند نجر هون سيሆን ይሆናል እንጂ በአላህ ተወክል ማረጋል ማን ሙስሊም ከሆነች በአላህ ተወክል ነው እንጂ ማረጋል ለባል እንደዚህ አይነት ቦታ ሄዳ እሱ ይፈውሰኛል ምናምን ታሪኩን እንሰማዋለን ደና ነው ማለት ነው ከዛ ተጸለየልኝ በጣም ደና ነኝ አሁንም ደና ነኝ አልሐምዱሊላህ ሹክር ለአላህ ማሻአላ አነጋግርሻል ምን አልሽ ከአንድ ዶክተር ጋር ሄድኩኝ እጅታይ በቃ ሁለመናሽ በጣም ደህና ነሽ አሉ ምንም አይደለሽም የተቀደደ ነገርም የለም ደህና ነሽ አሉኝ ይመስገን ባለሽ ወላይ እዚህ ጋር አንዴ አልሐምዱሊላህ ትላለች አንዴ ይመስገን ፈጣሪ ትላለች እዚህ ጋርም ያለሽ ቤቴ ሆነ ራስዎ ታስተውቃለሽ ማለት ነው እና እይ ትወናቸው ነው አሁን እዚህ ጋር ይመስገን የሚለው የኛ ሙስሊም ይመስገን አይለም እቻውን ትወነው ላይ በስተት የሚገባቸው ቃላት አለች ምክንያቱም ያቺ የነሱ አብራዋት የለመደቻት ነገር ስለሆነች እስከ መጨረሻው አይተውኑ ይዋርዳሉ መጨረሻ ለከናት ደሞ ከዚህ ቤት የተለያየ ዶክተሮች እጄ ቦታው ተቀደዋልና ቀደናው ጋር ኦፕሬሽን መደረግ እንዳለብኝ ከዛ በኋላ እሱ ጋር እጂ ከጸለየልኝ በኋላ ቦታው እንደገና ዶክተር ጋር ሲሄድ ያ ቦታ ተሰፍቶ ተፈነ ሱብሃንአላህ ታዲያ ኦፕሬሽን ታይላንድ ቻይና ጀርመን ይመጣል ከሀገሩ እየተቸገረ የስንት ገንዘብ ለምስኪኑ እየተወጣለት እየተሰበሰበለት ታዲያ እሱ ጋር እየሄደ ለምን እንደው እንደዚህ ሚያድን ከሆነ እሱ ጋር ሄዶ ለምን ሰው አይድንም የሁሉስ ወጪ የሁሉስ ገቢ ከዛም ለሚሰበሰባል እነሱ የሚሰሩ ድራማ ነው ግን ድራማቸውን እስኪ እንቀጥልና እንስማ መጨረሻው እንደምን መጀመሪያ ተቀደዋል ብለውሽ ነበር አዎ መጀመሪያ ተቀደዋል አለኝ ያኛው ፕሮፌሰሩ ጋር ለይኩብ ሌላው ዶክተሮች ሁለት ስፔሻሊስቶች ጋር ነው ይርኩት ሁለቱም አፍራውን ሳውንድ አነሱኝ ሁለመን አጥናነሽ ምንም ኦፕሬሽን አያስፈልግሽም አሉኝ በቃ ተሳካልኝ ጌታ ፈወሰሽ ፈወሰኛው ጌታ ፈወሰኝ አሁን እዚህ ጋር እግዚአብሔር ይመስገን አለች ቀድም አልሐምዱሊላህ ሲጋጭባቸው ቀድም አልሐምዱሊላህ አለች ገባ ይሄ እኮ ነው የራሳቸው ድራማ አረ ታቃታል በሂጃብ አለባበሱ ራሱ ታስታውቃለች አንድ ሙስሊም እኮ ትንሽ በሐረካቱ በመናኑ ባነጋገሩ የሆነ ነገር አለው የሆነ ነገር እሷ ላይ ግን እኔ ምንም የሙስሊም የሆነ ነገር ፊቷ ላይ እያየሁባትም አይደለም ሾውና እቺ የሆነች እንትን በቃ ድራማ ሰሪ በእኛ ሀገር ምን ይባላል ሻውሽቪላ ይባላል ሻውሽቪላ ማለት አክተር ናት በቃ አክተር ናት አጥንታ ነው የገባችው ታስተውቃለች አጥንታ ነው የገባችው በደንብ ማለት ያሁን ይወልክ አጥንተ መግባታቸው አሁን ዝጋችን ለመልበስ ሙስሊም ለምሰል ሞክራለች እንጂ ከምትናገረው ቃላት አይቀድ መጀመሪያ አልሐምዱሊላህ ብላ ጀመረች መጨረሻ ላይ ጌታ ይመስግናለች አሁን ደግሞ ዚማ ላይ ደግሞ እግዚአብሔር ይመስገን አስገባች ስክሪቱ ጠፋባት ማለት ትወናው ጠፋ አቆ ማሻአላ ፖይስ እንጌታ ምን ትይዋለሽ
ለሁላችን ነው እንግዲህ ነብይ ኤርሚያስ እግዚአብሔር ያመጣልን እዚ ለእስላም ለ ኦርቶዶክስ ለነብይ እግዚአብሔር ያመጣልን ለሁላችን ነው ትላለች እንደ ሙስሊም አንድ ነብይ የመጨረሻ የተላከልን ነብያችን መሐመድ ሰለላሁ ዐለይሂ ወሰለም ሰለላሁ ዐለይሂ ወሰለም ኻቲም ነብይ ናቸው የመጨረሻ ማህተም የተሰጣቸው የመጨረሻ ነብይ እነሱ ናቸው ስለዚህ በመሐመድ ካመነች በአላህ አንድነት ካመነች በአላህ በመሐመድ መልእክተኛ ካመነች ነብይም ኤርሚያስ ብላ ልትናገራችን እሱ ነብይ እንዳልሆነ ማመን አለባት ማለት አታምንም ማለት ነው አይደል እንዴ እቺ ሴት አሁን በነብያችን ሙስሊም ኮሌጅ በነብያችን ብታምን ኖሮ ነብያችን የመጨረሻ የተላኩ መልእክተኛ ናቸው ነብይ ኤርሚያስ ብላ አትናገርም ለምን ነብይ መሐመድ ሰለላሁ ዐለይሂ ወሰለም ኻቲም አልአንቢያ ነው አይደል እንዴ እነሱ ጋር በመቶ ነው ነብይኮ ራስ ማለት ይሄን ስምሰጠው ራስን አባቴ ራስን አምሰጠው ነብይ አብዲላህ ብለ ያሁን ማሻአላ አይጉድ እንደው ነብይ ኤርሚያስ ነብይ እንትና ወይ ፕሮፌት ደሞ ፕሮፌትም ይላሉ አንዳንድ ፕሮፌት ይላሉ አንዳንድ ነብይ ይላሉ እስኪ ደሞ እንስማት ፕሮቴስታንት ሳይባል ሁላችን እንድንፈወስ ነው ያመጣልን ተፈውሻለሁ የተመሰገነ ይሁን አሜን ኮፕሬሽን ዳንስ ደግመሽ ስትሄጂ ደግሞ የለም ሰላም ነሽ አሉሽ ግን አሁን ደግሞ አሉ ከባድ ነገር ይዘው ከተለያየ ሃይማኖት የመጡ ትያቸዋለሽ ለነሱ ምስክር ነሰጣቸዋለሁ ሄዳችሁ እዛ ተፈወሱ ናቸዋለሁ እዚህ ላሉትም ጌታ እሱ ይፈውሳቸው ወና አልተሳካም እናቴ የጌታ እሱ ራሱ ይፈውሳቸው አለችው ይገርማል እንግዲህ በጣም አጃይብ እኮ ነው ይሄ ነገር በጣም የሚገርም ነገር ነው አብዲሻ እንዳየው እና والله ይፈውሳው የኢየሱስ ፈጣሪ የሆነው አንደላ ብቻ ነው እና የሚቀጥፉት እነዚህ ተንኮለኞች ናቸው ሲጀመር ማለት ነው አይ ከመጀመሪያ እስከ መጨረሻው ምንም ጭብጥ የለውም ወሬው ማለት ነው በጌታ ይመስገን መጨረሻ በእግዚአብሔር ይመስገን ዘጋችሁ በሳቅ አለቀ ጉዳዩ ማለት ነው በሳቅ ነው ያለቀ እና ይሄ የሚሰሩት ድራማ እነሱ አላማ አላቸው ገባ እኛ ሙስሊሞች ስንሆን አንዳንድ ሙስሊሞች በኢማናቸው ደከም ያሉ በአላህ ቢያምኑ በኢማናቸው ላይ ደካሞች ሙእሚኖች አሉ እዚህ ጋር ይታለላሉ አሃ ይሄን ቪዲዮ ያዩና ለካ እቺ ሂዳ እንደዚህ ተፈውሳ እኔ እስኪ ዶክተር ከመሄድ ውጪ ከመመረመር ይሁን ወጪ ከመወጣ ለምን ነብይ የሚሉት ጋር እዛ ይጄ እስኪ እሱ ለምን አይጸልኝም ይላል በዛው በቃ ወደ ቀስ ይያሉ አይ በአንደኛው ዙር አይሆንም በሁለተኛው ዙር ይያሉ በሶስተኛው ዙር እዛው ይነሱ ላይ ሊያሰምጧቸው የሚፈልጉት ማለት ነው ገባ በነገራችን ላይ እነሱ ማለት ነው በደካማ ጎንም በተለይ ድሃ ከሆንክ ኢማኑ ጠንካራ ያልሆነ ሰው በተለይ ገጠር በተለይ እንደዛ አይነት ነገር የሚከሰተው ደቡብ አካባቢ በጣም አሉ ማለት ነው ቤተክርስቲያን ውስጥ አጣ ኢየሱስ ጌታ ነው ይልና ምረጭ ሳንቲም አለ ከዛ አይነን ጫፍን ትባላለህ ረጭ ላይ ትጥርክ ሳንቲም እናም ብሩ አለ እዚህ ጋር ከላይ ነው አፈሰሰው ትባላለህ አምነ ተቀበላለህ እና እንደዛ አይነት ትወናንም የሚሰሩ ማለት በቀደም አላየም እንዴ ሂጃብ ስትለብስ እንዴ ነው ጭምቅሙቅ ብላ ጂንሷን ለብሳ የሰራችዋ ማለት ነው በጣም አረ ብዙ አሉ ብዙ ቪዲዮ አንተም ጋር ብዙ የምታቃቸው እነዚህ ቪዲዮዎች ይኖራሉ ግን አሉ ነገር እነዚህ ሰዎች ለምንድነው እንደዚህ የሚያረጉት ለምንድነው አላማቸውስ ምንድነው ሙስሊሙን ለምን እንደሆነ ታቃለህ ሙስሊም ጠንካራ በኢማኑ ጠንካራ ስለሆነ የሌላ ሃይማኖቱን በቀላሉ እነሱ ሊጠመዘዙት ይችላሉ ሙስሊሙ ግን ጠንካራ ስለሆነ አንዳንድ ሙስሊም በኢማኑ ደይፍ የሆነ እንደዚህ ሂጃብ ለብሳ ቀርባ አልহামዱሊላ ምናምን ይያለች ስትናገር አይ በቃ እቺ ሴትዮ ዛከ ሄደች እስኪ ኔም ዘይጄ ሊሄድና ለመርመር ይላልና ይሄ እነሱ ትልቅ የሚሰሩት ሾው ድራማ ነውና አንድ ሰው በአላህ ዘወጀል ነው የሚያምኑ በአላህ የሚያምኑ ደግሞ በአላህ ነው ተወክል የሚያረጋው አላህ ያን በሽታ ካመጣባት ዱአ አርግታ አላህ ራሱ ሊፈውሳት ይችላል እንጂ እሱ እንደዚህ ነብይ የሚፈውሳት አይችልም እና እኔ እንደምለው ወንድሜ አብዲ እነዚህ ሰዎች
ቆም ብለው የሚሰሩት ድራማ ነው። እኛ ግን እንደዚህ አይነት ድራማ ሲሰራ ዝም ብለን ቁጭ ካልን እኔም አንተም ሌሎችም ይያዩ ይሄን ድራማ ሚስቁ ከሆነ በዚህ ድራማ ላይ ያለቸውን አሳይት አሳብ ሞቶ የሙስሊሙ ሚዲያ ካልተናገረ አፎን ይዞ ቁጭ ካለ እነዚህ ሰዎች ድራማቸውን ይቀጥላሉ። ገባ? ስለዚህ እኔ ምለው ለሌሎችም ሙስሊም ሚዲያዎች እየወጡ እንደዚህ አይነት ነገር ይሄ ነገር ውሸት መሆኑን ለሌሎች ለወንድም እህቶቻችን ማስተላለፍ አለባቸው ብዬ የኔ ሐሳብና አስተያየት ነው። ገባ? ይሄ ነገር ወሳኝ የሆነ ነገር ነው። ለምን? ሌላው ያየ ዝም ብሎ ከሳቀን እነዚህ ሰዎች በዚህ ስራቸው ላይ ይቀጥላሉ። ለሌላው ግን ለወንድም ለሙስሊም ለእህቶቻችን ንቁ፣ አትሞኙ። እንደዛ ይነገር አይደለም። ዲናችን እኛ ዲናችን በደም ሁሉ ነገር ተጽፎ የተቀመጠልን ኪታብ ቁርአን አለን፣ በዛ ላይ ሐዲስ አለን። ያን ነገር ላይ የሌለ ነገር የሚሰው የመጡ የፈጠሩ የሚናገሩ ሰዎችን ተጠንቀቁ ማለት واجب ነው ብዬ ነው ማሰበው። ነው والله عبدش ትክክል ነው። እነሱ ታርጌት የሚያደርጉት አንደኛ እነዚህ ቄሶች ማለት እንትን የሚባሉት ማለት ፓስተር የሚባሉት አንደኛ ወደ ንጽጽር ነው ስትላቸውን መምጣት አይፈልጉም። እውቀቱ ስለሌላቸው ብዙ ፕሮግራም ተደርጎላቸው ግብዣ ሲደረግ አባቴ ድምጥ ማጣቸው ነው የሚጠፋው። ከሙስሊም ደግሞ ምሳሌ አንተ አሁን ከሙስሊም ብሎ ነዘን የሚያቀርባቸው በደንብ ያሰለጡና ስልጣናቸው ግን የተሟላ አይደለም። በሂጃብም በምንም አለባበሳቸው ያስነቀላል። አንደኛ ምንድናትች የምትባለው ከስር ውጥር ያለ ጅንስ ለብሳ ፊቷን ሸፍና የምትመጣ ሙስሊም የለችም። በታች ሱሪ ከላይ ሂጃብ ማይሆን ነገር ነው። አሻ ምን ሙስሊሙ ደግሞ እንደዛ ነው ሂጃብ ለብሳት ከየት ይመጣሹ? ከሙስሊም ኦ ከሙስሊም መጣች ጭብጫባው። ገባ? ለምንድነው ያንንም ያረጉት? ሙስሊሙ አንደኛ በእምነቱ ጠንካራ ነው። በእንደዛ አይነት ነገር ስለማያምን ሌላውን ህብረተሰብ በዚህ ትወና ለማሳመንና ወድነሱ እንዲመጣ ለማድረግ። በጣም እኔም ይሄን ነው ምለው ይሄ ነው ነገር እና በጣም እዚህ ጋር ሁላችን መጠንቀቅና ለእህቶቻችን መጠንቀቅ አለባቸው፣ ራሳቸው መጠበቅ አለባቸው። በዚያ ነገር አይታለሉ። እኛም ኢንሻአላ እንደዚህ አንዳንድ ቪዲዮ ስናገኝ እኔም ከአብዲ ጋር ከሌሎች ወንድሞቻችን ጋር እየወጣን ስለዚህ ቪዲዮ እንደዛይ ነገር ይሄ ነገር ትሪክ እንደሆነ ሾ እንደሆነ እነዚህ ሰዎች ሂጃብ ለብሰው የሚቀርሙት ሱሪና ሂጃብ አርግተው የሚቀርቡት አክተሮች ናቸው። እኔ እንደሚመስልኝ ደሞ ታቃላ አብዲ ወይንም እነዚህ ሰዎች ሳውዲ ወይ ዱባይ ምናም ቆይተው ስራ ሰርተው ምናም ከስረው ትንሽ ገቢ ሲያስፈልጋቸው አይ እኔ እኮ ሳውዲ ነበርኩኝ እኔ እኮ ዱባይ ነበርኩኝ እና ትንሽ ከሳንቲም ለግመኝ ከፍላ ዘት ሄዳለች ይሄን ፊልማቸውን ይሰሩና የተወሰነ ገንዘብ ይሰጣቸዋል። እንደዛ ብየ ነው። እና አረብኛ አንደኛ አረብኛውን ይችላሉ። ገባ? አረብኛውን ይችላሉ። ሁለተኛ ደግሞ በአገራችን አሁን የተለያዩ አረቦች አሉ። መስሪ ማለት ምንድነው ይሄ ሶሪያ ወይም ደግሞ የተለየ ወይ ከሱዳን ሊያመጡ ይችላሉ። ብቻ አረብኛ ተናጋሪ ሆነ እነዚህ አስተርጓሚዎችም ጋር የተኮነኩ በብዛት ከአረብ ሀገር የተመለሱ ናቸው። ሂጃብ የሚለብሱት አሁን ከአረብ ሀገር የተመለሱ ናቸው። ግን ሱሪ አድርገው ምናምን በደንብ አይተውኑትም። ይነቃባቸዋል መጨረሻ ላይ። ልክ ነው። እና እነዚህ ሰዎች እንሻላ እንግዲህ እኛ ዲናችን ሁሉ ነገር አሰምሮና ቁል የአዩሃ ልካፊሩን ላ አዕቡዱ ማ ተዕቡዱን ወላ አንቱም ዓቢዱነ ማ አዕቡድ ወላ አነ ዓቢዱን ማ አዕበድቱም። በመጨረሻ ምን ብሎታል አላህ ዘ ወጀል ቁርአን ላይ? ለኩም እናንተ ራሳችሁ ሃይማኖት አላችሁ እኔ ይህ ሃይማኖት አለኝ ነው ምንለው። ስለዚህ እኛ የሰው ሃይማኖት ለመንካት ለማቆሸሽ ብለን አይደለም። ግን ምናየው ነገር የዲናችን ላይ እየመጡብን ሙስሊሞች እየሄዱ እዛ ይፈወሳሉ የሚለው ይሄ ነገር እኛም አንቀበለውም። ይሄም ነገር ትክክል አልሆነም። እንደዚህ አይነት ሾው መቆም አለበት። እንደዚህ አይነት ድራማ መሰራት የለበትም። ከፈለጉ በራሳቸው ሰዎች እንደዚህ አይነት ሰዎች አለን እንደዚህ አይነት መድኃኒት ድኗል ብሎ እንደፈለገ የፈለገ አይነት ድራማ ይስሩ። ግን እያየን የውሸት ድራማ ሲሰራ ዝም ማለት የለብንም። ሌሎችም ሚዲያዎች እንደዚህ አይነት ድራማ ሲሰራ ዝም ማለት የለባችሁም። እየወጣችሁ ተናገሩ፣ ሐቂቃውን ተናገሩ። እህቶቻችን ወንድሞቻችን ተጠንቀቁ። ይሄ ድራማ ነው፣ ይሄ ሾው ነው። ይሄ የሚሰራው ነገር ከዲናችን ጋር የሌለ ነገር ነው። ሂዶ እዛ በጌታ አምናለሁ በምናምናለሁ እንትና ፕሮፌት እንትና ፈወሰኝ ምናምን የሚል ነገር ይሄ ነገር ከዲናቸው እንደሚያስወጣቸው ማወቅ አለባቸው። በዚህ ጉዳይ ላይ እንደውም ኡስታዞቹ በደንብ አርግተው አጥብቀው ሊሰሩበት ይገባል ብዬ አስባለሁ። ምን ትላለህ አብዲ በዚህ ላይ? አይደለ እንዴ? ትክክል ነው። ትክክል ነው። በተለይ ሙስሊሙ አሁን እንደዚህ ሽርክ ይሄ ያው ሽርክ በለው በአጠቃላይ እንደ ሽርክ ነው። እንትም ሽርክ ከባይር ወንጀል አይደለም። አሁን ምሳሌ ወልዮች ጋር መሄድ ምናምን ይሄ ሽርክ ነው። ይሄም ከዛ አይተናነስም እውነት ለመናገር ማለት ነው። ምክንያቱም የሚፈውሰው ኢየሱስን የፈጠረው አንድ አላህ ብቻ። ስለዚህ ኢየሱስ ፍጡር መሆኑ ደግሞ ይገልጽ ነው በየትኛውም እውነት ቦታ ላይ ማለት ነው።
ለዚህ እነዚያውን በተለይ ሙስሊሙና የሚያዘናጉት ከሙስሊም ቦታ ካፋር እንደዚህ የሚጠቅሱት ሙስሊም የሚበዛ ቦታ ስለሆነ ያን ታርጌት የሚያረጉት ሙስሊሞች ወደ እነሱ እንዲሳቡ ነው። እስራኤል ዳንሳ እንደውም አሁን አዲስ ፕሮግራም ጀምሯል ማለት ነው። እስራኤል ዳንሳ የውስጥ ደግሞ ህክምና የሚል እና እሷን ነገር ቀን ላይ ነበር ያየኋት ፌስቡክ ላይ እና በጣም ነው የገረመችኝ። የውስጥ ደግሞ ህክምና ውስጥን በቃ ሊያክም ነው የሚመጣው ማለት ነው። እሱ ደግሞ ባለፈው አንድ ስልክ ደውሎ የደውላ አንዷ እንደዚህ ልጠይቀው እንደዚህ ነው አይደል እናትሽ ሞተዋል አይደል ላይላታል ስልክ ላይ አረ እናትሽ ትለዋለች እኔ ማስተካከለ እና ለልጅቷ ወኔ ያሳላ እንደዚህ እንደዚህ ነው እንደዚህ እንደዚህ ችግር አለብሽ ሁሉ ነገር ነው ይታየኝ እያየሁት ነው ያለሽን ችግርና እናትሽ ሞተዋል አይደል አይ አልሞተችም ትለዋለች እና ይሄ የሚሰሩት ነገር እነሱ እንደውም የሚመስለኝ ከሰይጣን ጋር ነው የሚሰሩት እነዚህ ሰዎች ከሰይጣን ጋር ለምን ሰይጣን መጥቶ የተፈጠረውን ነገር ወይ ለከፋቸውን ወይ ጅን ያዛቸውን ነገር ሰዎች ያቆታ እዛ ሄዶ በጆሮ ይወሰውሰዋል ይነግረዋል ያመልክትን እንዲህ እንዲህ ነሽ ይላል ይሄ ሾ ነውና እህቶቻችን ተጠንቀቁ እኔም ብሆን አብዲም ብሆን ቢሆን የሰው ሃይማኖት አንነካም እኛ የሰው ሃይማኖት እናከብራለን ግን እንደዛ አይነት ድራማ ሾ ሲሰራ ትክክል አይደለም እህቶቻችን ወንድሞቻችን ተጠንቀቁ ለነናቸው ነው እኛ የራሳችን ዲን አለን ቁርአን አለን ሐዲስ አለን በዛ ነው የምንተወከለው በምን አይነት የከለከለ ይፈውሳል የከለከለ መድኃኒት ይለውን አናምንበትም በአንድ አላህ ዘወጀን ነው እናምነው ሱብሃነሁ ተዓላ ላ ሸሪከ ለሁ ለሁል ሙልክ ወለሁል ሐምድ ወሁወ አላ ኩል ሸይን ቀዲር ላለው እንግዲህ ኢንሻአላህ በሌላም ቪዲዮ እስኪ እንደዚህ ካገኘን አንዳንዴ ብቅ ይያለን እና አብዲ ወንድማችን እንተነትናለን ስለዚህ ቪዲዮን እናግራቸዋለን በመጨረሻ አብዲሻ ምን ትላለህ እስኪ ምን አይነት መልእክት አስተላልፋለህ ለወንድሞቻችን ለእህቶቻችን ሰዓቱ እንዳይረዝምብን እንግዲህ በመጨረሻማ መልህ ነገር ቢኖር ማለት ነው በእንዲህ ያለ ድራማ በተለይ ደቡብ አካባቢ የምትኖሩ ሙስሊሞች ተጠንቀቁ ወደ ደቡብ እያጠቁ ነው ይገርማል ደቡብ ላይ በጣም ትልቅ ችግር አለ እኔ ደቡብ በደንብ አድርጌበታል አውቀዋለሁ ገባ ከዛ አንፃር ነው የምናገረው በአይኔም ስላየሁ ነው እዛ አካባቢ ያለው ችግር እና አሁን ወደ ሰሜኑ ክፍል ወደ ሁሉም ብትሄድ ወደዛ ወደ አማራ ክልል ብዙ የለም ደቡብ ላይ ናችሁ ንሶች አሉት አሁን አዲስ አበባ ቢሆንም ማለት ነው እና ወደ ደቡብ ያላችሁ ቤተሰቦቻችሁን ከእንደዛ ነገር እንዲከለከሉ ዲናዊ ትምህርትን በማስተላለፍ እንዲሁም የሚያስተምሩ ኡስታዞችን በመቅጠር በእምነታቸው ጠንካራ እንዲሆኑ ማድረግ አለባቸው ላለው ለማንኛውም ማዘ ሐረካት ማፊ ኮይስ ማፊ ማፊ ايه ማፊ ኮይስ እና እንዳለውና ቢዲናችንን ለቤተሰቦቻችን በተለይ ገጠል ላሉት ለማያውቁ አንዳንድም እንደዚህ አውዲ ሐዲስ ይላከን እነሱ ዲናቸውን ተውሂድ ማረግ ነው ለምን እኔ ራሱ ከዚህ በፊት የተሰራ ዶክመንተሪ ፊልም አለኝ ሴትዮ ምን ትላለች ምበላውን አጥቼ ከፈርኩኝ ትላለች ሱብሃንአላህ ፊልሙ ዶክመንተሪውን እየሰራችዋለሁና ይሄ ትክክለኛ ታሪክ ነው ገብታችሁ ማየት ትችላላችሁ ሴትዮ ታሪኳን ትናገራለች ምበላው አጥቼ ረመዳን ሆኖ በምን አልቼ ልጾም በምን ላፍጥር የዛኔ የመጡ ዘይት ምናምን ሲሰጡን በዛ የተነሳ ብላ ትናገራለች ሐቂቃውን ሴትዮ ስለዚህ እነሱ እንደዛ አይነት ሰዎችን የሄዱ ነው የራባቸውን የሄዱ ነው ዘይት እየሰጡ ዱቄት እየሰጡ የሚያከፍሯቸው ማለት ነው ስለዚህ እኛም ተቻለን መጠን ገጠር ላይ ዘመድ ፋሚሊ ካለን አጎቶች ካለን ምን ካለን እየደወልን ተውሂድ እንዲማሩ እንዲያቆ ማረግ አለብን ላለው እንግዲህ እስካሁን ድረስ ከኛ ጋር ስለቆያችሁ በጀጋር ይቻሳ አመሰግናችኋለሁ አብዲንም ከልብ ነው አመሰግለህ በሙሚውቤ ሚዲያ በተብ ስምና በኔም ስም በጣም አመሰግናለሁ መጣ ከኔ ጋር እዚህ ቪዲዮን ያየን አብረን በዚህ አይነት ቪዲዮ ላይ እንደዛ አይነት ቪዲዮ ትክክል እንዳለ ሆነ ወንድም እህቶቻችን እንዲጠነቀቁ በማስተላለፈ በጣም ነው አመሰግነህ በሚቀጥለው እስከምንገናኝ ጀዛከላህ ኸይር ሐቢቢ ሰላም አለይኩም ሁላችሁም ሰላም አለይኩም ሰላም ወራህመቱላሂ ሰላም አለይኩም ወራህመቱላሂ ወበረካቱ